ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳይም በደብረ ታቦር ዩኒቨርሲቲ የተፈጥሮ ሀብት መምህርና የምርምር ማዕከል ኃላፊ ናቸው። አቶ ኃይሉ ምናለም ዋሴ ይባላሉ። ከኔ ጋር አብረን ቆይታ የምናደርገው ደግሞ በአጠቃላይ የኮሮና ተዋሲ ወረርሽኝ ወደ ኢትዮጵያ ከገባበት ጊዜ ጀምሮ ያሉ እንቅስቃሴዎች ምን ይመስላሉ፣ በመንግስት ደረጃም እንደ ማህበረሰቡ እየሄደበት ያለው ርቀትን በተመለከተም እርስ በርስ ለመተጋገዝ የሚደረጉ ጥረቶችን በተመለከተም በጠንካራና በክፍተት የሚነሱ ጉዳዮችን እያነሳን መሞላት ያለባቸውና አሁን ባለው ነባራዊ ሁኔታ የተረሱ ናቸው በሚል አቶ ኃይሉ ምናለ የሚያነሷቸው ጉዳዮች ይኖራሉ። አብራችሁ እንድትቆዩ በአክብሮት የሚጋብዛችሁ አባይ ዞር ነኝ። መልካም ቆይታ ይሁንላችሁም። ጤና ይስጥልን አቶ ኃይሉ ምናለ፣ እንደምን አሉ? ጊዜዎትን መስዋዕት አድርገው ለቃለ መጠይቁም ፈቃደኛ ስለሆኑ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም እጅግ በጣም እናመሰግኖታለን። መልካም። እስኪም የኮሮና ተዋሲ ወረርሽኝ በዓለም አቀፍ ደረጃ አስከፊ በሆነ ሁኔታ እየተስፋፋ ያለ በሽታ ነው፣ ብዙዎችን እየቀጠፈ ያለ ነው። በዛም ወደ ኢትዮጵያ ከገባበት ጊዜ ጀምሮም ወደ 3 የሚሆኑ ወገኖቻችን አጥተናል። ሌላም ከ96 እና ከዛም በላይም ከ105 ደርሷል እንደውም፣ እና ከዛ በላይም እያደገ የሚሄድበት ሂደት እንዳለ ነው የታመሙ ሰዎችን በተመለከተ። ምናልባት መንግስት እንደ መንግስት እያደረገ ያለውን እንቅስቃሴ በተመለከተ በመልካምነት የሚጠቀሱና እንዲሁም በክፍተት የሚስተዋሉ ነገሮችን በተመለከተ ምን ማለት ይቻላል? መልካም፣ አመሰግናለሁ። ምናልባት ወደ ጥያቄ ቀጥታ ከመሄዳችን በፊት አንዳንድ ነገሮችን ብል መልካም ሳይሆን አይቀርም። እንግዲህ ይሄ የኮሮና ቫይረስ ወረርሽኝ በዓለም አቀፍ ደረጃ ስናየው በሁለት መልኩ ከፍ ማየት እንችላለን። በግለሰብ ደረጃ እና በሀገር ደረጃ ማየት። በግለሰብ ደረጃ ዘር የእውቀት ደረጃዎች ይለይቱ አለም የሚያደጋ እንደ ሀገር ስናየው ደግሞ የምሳኔ ሀብ ያለበትን ደረጃ ወይም የስልጣኔው የደረሰበትን ርከም ወይም የዲሞክራሲው ያለበትን ደረጃ ሳያደማ ሁሉንም ለሁሉም ስጋት የሆነበት ሁኔታ ነው እያየ ነው ያለ። እንዲሁም ምናልባትም እዚህ ላይ ስንል በምሳኔ ሀብትም ሆነ በምጣኔያትም ሆነ በእውቀት ደረጃ ወይም በስልጣኔው ዓለም ከፍተኛ ደረጃ ላይ የደረሱ ሀገሮች በከፍተኛ ስጋት ውስጥ አስገብቶ እያስጨነቀና የሰው ሕይወትን እየቀጠፈ ያለ በሽታ ነው። ስለዚህ ይህን በሽታ መከላከል የመንግስትም የፖለቲካም ወይም የግለሰቦች ሳይሆን የሁሉም አካላት ርብርብ ነው። ለዛም ወደ አንተ ጥያቄ ስመጣ ምን ያደረግ ያለው ነገር መልካምና ደካማ ጎኖች አሉ ያምናል። ከመልካም ጎኖች ስነሳ ህብረተሰቡ እውቅና ለመስጠት በሽታው ምንድን ነው፣ እንዴት መከላከል ይችላል የሚለውን ከከፍተኛ ባለስልጣን ጀምሮ እስከታች ወጣቱ ድረስ ያለውን በማነቃነቅ ለህብረተሰቡ ግንዛቤ ለመፍጠር ተሞክሯል። ግብአቶችን በተቻለ ለማሟላት ተሞክሯል። በበሽታው ምክንያት የተለያዩ አካላት በተለይ በእጅ ወዳብ የሚኖሩ የማህበረሰባችን ክፍሎች ችግር ይገጥማቸዋል እና እነሱን ችግራቸውን ለመቅረብ እና ከበሽታው በዘለለ በረሃብ እንዳይሞቱ ህብረተሰቡን እያስተባበረ ወጣቱን እያስተባበረ ስራዎች ለመስራት ተሞክሯል። ይሄ ይበልኛ የሚያስብል ነው። ሌላው ደግሞ በየአካባቢው ተቋማት ተዘግተዋል። ልማቱ እንዳለ በኋላ መመጣበት ሆኖ የሰውን ርቀቱ ለመጠበቅ ግንዛቤውን ለማዳበር ኢቨን ተቋም እስከ መዝጋት የሰዎችን እንቅስቃሴ እስከ መከልከል የትራንስፖርት እንቅስቃሴዎችን እስከ ማገድ የተሄደበት ርቀት አለ። ይሄ ምንም እንኳን የራሱ ሲኖረውና በኋላ ምንመላ ሆኖ
ነገር ግን የበሽታው ምን ያክል አስከፊ እንደሆነ ተልጣኔ ሀብቱ በዘለለ የሰዎች ህይወት እንደ ሀገርም አስፈላጊ መሆኑን እና ለዛም የሚያመጠ እንደሚገባ አመላካች ስለሆነ የሚንበትርቀት መልካም ነው ባይነ። ነገር ግን እነዚህ አካሄዶች በስሜት እንጂ በስሜት የተደረጉ ናቸው ያለ በጣም እንደማሳያ ነው። አንደኛ የትራንስፖርት ክልከላዎች ሲደረጉ መቼ፣ ከየት፣ ከየት፣ ለምን የሚሉት ነገሮች በትክክል ተተንትነው ውጤታቸው በትክክል ናሬት ተደርጎ የተቀመጠ ተቋማት ሲዘጉ ከመቼ እስከ መቼ ነው የሚዘጉ፣ የትኛው ተቋማት ነው የሚዘጋ፣ ለምን ነው የሚዘጋ፣ ውጤቱ ምን ይሆናል፣ ያ ተቋም በመዘጋቱ የሚመጣው ተጽዕኖ ምን ሊሆን ይችላል፣ ያ ተጽዕኖ እንዴት መቅረፍ ይችላል የሚሉ ነገሮች ተፈትነው ተሰጥተው ትርፍና ኪሳራቸው ታይቶ አይመስለኝም ወደዚያ እርምጃ የተገባው። በቃ በሽታው አስከፊ ነው፣ መጠበቅ አለበት። ስለዚህ ህክምና ተቋማት ስጋት አለባቸው፣ የሰው እንቅስቃሴ መገደብ አለበት አይነት ነገሮች ናቸው። አንድ ይለው ቀጥል በማህበራዊ ሚዲያም ሆነ በተለያየ ገና በሽታው መስፋፋት ሲጀመር የተለያዩ ሀገሮች በተለይ የአውሮፕላን እንቅስቃሴ ሲገድቡ አስተያየት ሰጥቶ ነበር። እዛ ላይ እርምጃ መውሰድ አልቻለም። አሁን ዱባይ በአብዛኛው በሽታ ተገኘባቸው የህብረተሰባቸው ስንሰማ የውጭ ጉዞ ታሪክ ያላቸው ከተለያዩ አካላት ከተለያዩ አካባቢዎች የሚመጡ ከጅቡቲ በለው ከዱባይ ወይ የተለያዩ አካባቢዎች የሚመጡ ናቸው እና እሱ ላይ እርምጃ ተወስዶ ቢሆን ኑሮ ምናልባት በሽታውን ሙሉ ለሙሉ ባይሆን በከፍተኛ ሁኔታ መቀነስ የሚቻልበት ሁኔታ ይፈጠር ነበር የሚል እምነት አለን። እንደግለሰብ እና በሀገር ውስጥ ያን ያሉ ኢኮኖሚያችን ያደግ ችል ማህበራዊ ችግሮች ያስገባ ችል እርምጃ መውሰድ ይቻል የበዓለም አቀፍ ደረጃ ያለውን ቀደችን መገደብ አለመቻሉ እኔ ትልቅ ክፍተት ነው ባይ ነኝ። ሁለተኛው ደግሞ በክፍተት ደረጃ ያለውን ወጣቱ ሁልጊዜም በቀን አይነት ሰዎች ይሰራል እየሰራ ያስተባብራል፣ ቤተክርስቲያን ይደክማል። ያ በጣም መልካም ነው። ፖለቲከኞቻችን በሚዲያ እንደምናያቸው ሽንሻ እስከመሸት ዶሮ እስከማደን በርካታ ነገሮች ይሰራሉ። መልካም ግን ይሄ ፖለቲከኞቻችን ሳይሆን ወጣቶችን እና ሌላውን አካላት አድራቸው በተጠናና በተሰላ መልኩ ምን ያህል የማህበረሰብ ክፍሎች ድጋፍ ይፈልጋል፣ እስከ መቼ ነው ድጋፍ የድጋፍ ሊሰጠን የሚችል አካል ምን ያህል ሁኔታ ላለ ግብአታት ምን ያህል በተጠና መልኩ ስራ መስራት ይችላል እና በተደራጀ ስራ መስራት ይቻላል። ድካማችን ልፋታችን ውጤት ማምጣት ይችላል የሚል እምነት አለ። ምናልባትም በማህበራዊ ሚዲያ ወይንም ጅስ በሚዲያ ግብአት ከመሆን በዘለለ ውጤት የሚያመጣ የሰዎችን ምናልባት የሚመስሉ ሁሉ የሚበል ምናልባትም ሳናያቸው ሳንሰማቸው በሚዲያ ሳይነገርላቸው የሚሞቱ ግባ የሚወጡ በርካታ ወገኖች ስለሚኖሩ እነዛ ህይወት መታደግ የሚቻልበት ሁኔታ ይኖር ነበር የሚል እምነት አለና እዛ ላይ ምንፈታ ነው። ግን እዚህ ላይ ለመስገን ያለበት አካል አለ። በተለይ ወጣቱ በሽታው ለራሱ ሳይሰራ ደከመኝ ሰለቸኝ ሳይ ሌት ተቀን የሚሰሩ የማህበረሰባችን ክፍሎች ሆነ ለመናገር በጣም ሲመሰገኑ የሚገባቸው በርቱ አይዋል ሚባሉ ይገባና ወደፊትም መንግስትም ሆነ ሌሎ ማለት ድጋፍ ያደረግላቸው ይገባ ነው እና ከዚህ ላይ ማበረታታት ሰለን ነው። ነገር ግን መንግስት እነዚህን አካላት በተጠማና በተሰላ መልኩ
ውጤት ሊያመጣ በሚችል መልኩ የእነሱንና የቤተሰባቸውን ሕይወት ችግር ውስጥ ሊያስገባ በማይችል መልኩ ስራዎች ቢሰሩ መልካም ነው እላለሁ። ሌላው አሁን ላይ በከፍተኛ ሁኔታ በተለይ ወረርሽኙን በመከላከል አኳያ እየሰራ ያለው የጤና ባለሙያው ምናልባት ጦርነት ቢሆን ወታደሩ ሚሊሻው ብሎም ሌላው ማህበረሰብ እየተደገነ ዘመቻ ይዘምታል፣ ራስን ይከላከል። ይሄ ደግሞ ሌላ ባዮሎጂካ ነው፣ በሽታ ነው። ይህን በሽታ መከላከል የሚችለው የጤና ባለሙያው ብቻ ነው ብያለ። ያው ቤተሰባቸውን ራሳቸውን ይከላከል በማይችሉበት በራሳቸውና ለቤተሰባቸው ህይወትም ሆነ ሌሎች ማህበራዊ ሁነቶች ችግር ውስጥ በወደቁበት ሁኔታ ብቻቸውን የሚሰሩበት እና ብቻቸው ዘሩ ደግሞ ያሁን የተሟላ ማቴሪያል በለሰበት የተሟላ ግብአት በለሰበት የተሟላ ድጋፍ በለሰበት ሁኔታ ብቻቸው ሰጠው የት የሚደርሳሉ የሚል እምነት የለኝ። ይህን ደግሞ ሊያስተባብሩ የሚችለው የመንግስት አካል ነው የሚል እምነት አለ። የዜና ባለሙያዎች እንዴት ተቀሚሰሩ ነው ያግቢታቸውን እየተወ ስለዚህ በእነዚህ የጤና ባለሙያዎች የማህበረሰብ ክፍሉ የመንግስት አካል በሚችለው መልኩ ከጎናቸው ይሆንና ሊደግፋቸው ያበረታታል። ስናበረታታቸው ደግሞ ባለን መክሊ ድጋፍ ማለት ገንዘብ ያለው በገንዘብ ሊደግፍ ይችላል፣ በሞራል ሊደግፋቸው ይችላል። አቅርቦት ግብአት ያለው የተወሰኑ አካላት ተሽከርካሪ እየመሰ ቤታቸውን የማግላ የመስጠት አይነት ነገሮች እናያለን። እነዚያ ምናልባት ከሚዲያ ቦታ በዘለለ ውጤት ሊያመጡ በሚችሉበት መልኩ የጤና ባለሙያዎችን እነሱ በሚመሩት ህብረተሰቡ የሁሉም ህብረተሰብ አካል ተባብሮ ሊያመጣ በሚችል በተለይ ደግሞ ግብአት ከማሟላት ነው። አንዳንድ ነገር እያየ ሽማቸውን ታሸገ ሽፋፍሩ ምራ እየተገዘገጠ ምራም የሚል በሚዲያ እንሰማለን። ይህ በቃ የከሌ የከሌ የምንለየው የበሽታ ወይም ታም በዚህ ተይዞ የሚያጠቃ በሽታ ነው። የሁሉ የጤና ባለሙያው ከዛ ላይ ሲደርስ ሌላው አካል ደግሞ ሌላው ማህበር ሊበዘት የሚውልበት አካሄድ ታይሆን ሁላችንም እንደ ጤና ባለሙያ ሆነ በምንችለው መታችን የምንሰራ ከሆነ ምናልባትም እነሱ ሞራል ይሆናቸዋል፣ የሙያ ግዴታቸውን ይወጣሉ። በሽታውንም በቻለው መጠን መቀነስ ሙሉ ለሙሉ መቆጣጠር ባይቻል የሚቻልበት ሁኔታ ይኖራል ነው የህብረተሰብ አካል ግብአት ለማሟላት እና የጤና ተቋማት የጤና ባለሙያዎችን በመደገፍ አኳያ ስራዎች ሊሰሩ ይገባል የሚል እውነት አለ እንደ ግለሰብ። ሌላው ከተቋማት ጋር ቅድም በበጎ ጎኑ አንስቼ እንደነበረ መልካም ነው። ተቋማት ሌሎች ነገሮች እና ህብረተሰቡን በተለይ ርቀት ጠብቆ ከመኖር አኳያ ህብረተሰቡ የሚገናኝበትን ሁኔታ ከመቀነስ አኳያ ተቋማት ተዘግተዋል፣ ተማሪዎች ወደየቤታቸው ተመልሰዋል። እሱ መልካም ነው የሚል እምነት አለ። በዚህ ተማሪዎችም ሆነ በተለየ ደረጃው ያሉ የትምህርት ቤቶች ተዘግተው በማቃናት ወደየቤቱ መመለሱ እና ቤት ኢትዮጵያችን ከቤት እንዲሆኑ መደረጉ መልካም። ከዚያ በዘለለ ግን ተቋማት ተሰብስበው የመንግስት ሰራተኛው ቤት ሙሏ ጥሩ፣ ግን ከዛ በዘለለ ቤት እንዲሁ ከተዘለ ተቋማት ተዘጋ፣ ከዛ በኋላ ያ የመንግስት ሰራተኛ ቤት ላይ ሁን ሁላችን ምራታ ቤት መስሎ የግንኙነት አግባባችን ወስነናል፣ ርቀታችን ጠብቀናል። ስለዚህ ከዚህ ሌላ ሆኖ እናገኘዋል። ተቋም ላይ ደግሞ አሁን ስታዩ ምናልባት እንትን ይመስላል የቫይረሱ ቢሰራጨው ተቋም ላይ ብቻ የሚል እሳቤ ያለ እስኪመስል ድረስ ተቋም ዘግቶ ቤት ሚውለዋቃ ምሽት ላይ ስታየው ከተማ ላይ ስታየው አብሮ ተካክቦ ነው ያ ማለት ተቋም መዘጋቱ የሚያፈጥረው ነገር የሀገሪቱ ኢኮኖሚ ከማድቀቅ የዘለለ ምንም የሚያመጣው ትርጉም የለም ማለት ነው። ሲቀጥል የትራንስፖርት አክሰሶች ተዘግተው
አቶ ኃይሉ እዚህ ላይ መንግስት ተቋማትን ዘግቷል ዩኒቨርሲቲዎችን እና ሌሎች መንግስት መስሪያ ቤት ተቋማትን የዘጋበት ሂደት አለ ከዛ በኋላ ግን የመንግስት ሰራተኛውም ይሁን ሌሎች አካላት መሬት ላይ ወርደን سنመለከት በሽታው ያለው ተቋም ላይ ይመስላል ሌላ ቦታ የሌለ አይነት እስኪመስል ድረስ ሰዎቹ ሲንቀሳቀሱም ሌሎች ለበሽታው ስርጭት እንደመነሻ የሚሆኑ ድርጊቶችን ሲፈጽሙ ይስተዋላል የሚል ነገር አንስተዋልና ያ እንግዲህ ግንዛቤ ፈጠራ ስራም እየተሰራ ነው ብለውኛል ቀደም ሲል እየተሰራ እንደሆነ በመንግስት ደረጃም ሌሎች በጎ ፈቃደኞችም ያደረጉት ያለ ጥረት እንዳለ ገልጸዋል ይሄ ሐላፊነት የመንግስት ሰራተኛው ወይም ሌላው አካል ወይ ማህበረሰቡ አይደለምን ታች ያለው ማህበረሰብ መሰረታው የሆነ የባህሪ ለውጥ ያመጣም የችግሩን አስከፊነት ተገንዝቦ እንቅስቃሴ የማድረግ ያለ ማድረግ በዋናነት በበላይ ሆኖ መንግስት ቁጥጥር የሚያደርግና ሁኔታዎችንም ግንዛቤ ፈጠራም ስራ በተለያየ ጊዜ መስራት ያለበት ቢሆንም ግን ባለቤቱ ራሱ ማህበረሰቡ አይደለም ወይ በተቃራኒው ተቋሙ ተዘግቷል
ዩኒቨርሲቲ ተማሩ ከሄደ በኋላ የዩኒቨርሲቲ ወጥ ታሪ ሀብ ለምን ተለየ በኋላ ለሶስት ዓመት ተለየ በዚህ ከተሰለ ኢኮኖሚ በሚያክል ሁኔታ ለሽኮረብ
መልካም አቶ ኃይሉ እንደው ይሄ ጉዳይ በጣም ሊያነጋግር ይችላል ብዬ አስባለሁ ለወደፊቱም በርግጥ መንግስት የወሰደው እርምጃ የተለያዩ ተቋማትን አንድ ጊዜ ነው ሎክዳውን ያደረገው ይዘግቷል ስለዚህ የርሶ ሐሳብ አጠቃላይ እንደዚህ ተቋማት ሙሉ በሙሉ በሚዘጉበት ሰዓት ይሄ የጤና ባለሙያው ብቻ ችግሮችን በዘላቂ ቦነ መንገድ ሊፈታ አይችልም የችግሩ ስፋትም አሳሳቢ ስለሆነ በተለይ በስሜት ሳይሆን በስሌት መሆን አለበት የተጠና ነገር ያስፈልገዋል እነዚህ ሐሳብ የሚያመነጩ ምርምር የሚያደርጉ ነገን ሊያመላክቱ የሚችሉ የዘርፉ ባለሙያዎች ቤታቸው መቀመጥ የለባቸውም ማህበራዊ ጉዳይ ልናነሳ እንችላለን የኢኮኖሚ ክራይሲስ ልናነሳ እንችላለን በግብርናው ዘርፍ ላይ ያሉ የልማት እንቅስቃሴዎች ልናነሳ እንችላለን በቀጣይ ምንድነው መደረግ ያለበት የሚሉ የተለያዩ ሐሳብ አስተያየቶችን ስናነሳ ይሄን ነገር ለመከወን የሚያስችል በስራ ላይ ያለ አካል አለ ወይ ብለን ስንጠይቅ ክፍተቶች እናያለን ምክንያቱም አንዳንድ ኮሚቴዎችን ከማዋቀርና እነዚህ ኮሚቴዎችም ድርብርብ የሆነ ኃላፊነትና ስራ እንዲሰሩ ከማድረግ ያለፈም የሚመለከታቸው አካላት የየራሳቸውን ኃላፊነት ተወጣው እንዳብነትም በግብርናው ዘርፍ ግብርና እንዴት ይቀጥል ልማቱን እንዴት እናስቀጥላለን እንችላለን ኢኮኖሚያችን ሊወድቅ ይችላል ይወደቀም ነው እንግዲህ ከበራራ ጋር ተያይዞም ገደብ የተለያዩ አገራት የሚያደርጉትን እንቅስቃሴ እንዲገደብ ከተደረገ በቀጣይ ኢኮኖሚው በጣም በከፍተኛ ሁኔታ እየተጎዳ እንደሚሄድ ምንም ጥርጥር የለውም ስለዚህ የኛ ሀገር ደግሞ ዋንኛው ምንጫችን የግብርና ነው ግብርና እንዴት ልናስቀጥል እንችላለን በምን መንገድ ነው ልማቱ መቀጠል ያለበት የሚለውን ይሄንን ራሱን የቻለው አካል የሚመለከተው ስራውን እንዳይሰራ ሊያደርግ ይችላል ቀደም ሲል ሲያነሱት የነበረው የትራንስፖርት ጉዳይም ልናነሳ እንችላለን አሁን ባለፈው እነተ ምርሶ እንዳሉት በስሌት ሳይሆን በስሜት እንደነበረ አስተውለናል በአማራ ክልልም በተመሳሳይ በደቡብ ክልል ላይ የተወሰነው ውሳኔ በርካታ ሰዎችን ከቤተሰባቸው አለያይቶ የቆየ ውሳኔ ነው እንዲሁ ደርሶ በደርሶ ነው የተዘጋው የበሽታው ሁኔታ አሳሳቢ ነው በጣም ከባድ ነው ግን ደግሞ እንኳን የተወሰነ ጊዜና አትሊስት ከቤታቸው ወጡ ሰዎች ወደ ቤታቸው የሚመለሱበትን እድል አልሰጠም የነበረው ስለዚህ ስሌት የለውም ይጎለዋል የሚለውን ሐሳብ እየተጋራው በአጠቃላይ ግን እንደው በማህበረሰብ ደረጃም ወይም ደግሞ በተለያየ ህብረተሰብ ክፍሎች እየፈጸሙት ያለው መልካም ተግባር ብለው የሚገልጹት ካለም ከበሽታው አስከፊነት አኳያ እንቅስቃሴዎች እና ያለን እዛ መዚህ እነዚህ ነገሮች በተመለከተ ምን ማለት ይቻላል ከዚህ አኳያ ለሶስት ነጥቦች ማንሳት እንችላለን የመጀመሪያው ቅድም ጠቅሶ ነበረ ወጣቱ እያበረከተው ያለው አስተዋጽኦ የሚያበረታታ ነው
መልካም እንግዲያው ለመጨረሻ ጥያቄ ላርገውና በአጠቃላይ ይህ የኮሮና ሰዋሲ ወረርሽኝ ወደ ኢትዮጵያ ከገባበት ጊዜ ጀምሮ የተለያዩ እንቅስቃሴዎች እየተደረጉ እንደሆነ እርሶም ተቀሰዋል። በተለይ ማህበረሰቡ ላይ ታች ወርደን ስንመለከት መሰረታዊ የሆነ የባህሪ ወይም ደግሞ የበሽታውን አስከፊነት በትክክል ተገንዝቦ ወይም ግንዛቤው ያለ ግን መሬት ላይ ስንመለከት አሁንም ቢሆን ራስን ብሎ ወገንን ለመከላከል የሚደረገው ጥረት አናሳ ሆኖ የምናይበት አጋጣሚ እየተስተዋለ ነው የሚሉ ወገኖች አሉ። እንዳብነት የገበያ ማዕከሎችን የሚያነሱ አሉ። ግብይት ላይ የሚደረጉ እንቅስቃሴዎች፣ ሆቴሎችን እንደዚህ፣ የባንክና ሌሎች ተቋማትንም የሚያስተውሉ መሃል ከተማ ላይ ቀደም ሲል እርሶ ሲገልጹት እንደነበረው እንዲህ አይነት ክፍተቶች ይስተዋላሉ የሚሉና መሰረታዊ የሆነ የባህሪ ለውጥ መጥቶ ሁኔታዎችም በጣም አስከፊ መሆናቸውን በአለም ደረጃ ያለው ሁኔታ እጅግ በጣም አሳሳቢ እንደሆነ ይታወቃል። በኢትዮጵያም ቢሆን ይኸው ከጊዜ ወደ ጊዜ ቁጥሩ አነስ ያለ ይሁን እንጂ እየጨመረ እየመጣ እንደሆነ እየተመለከትን ያለን። በዚህ በኩል ለውጥ እንዲመጣ ምን የሚያስተላልፉት መልእክት አለ? የሚመለከተው አካልም የድርሻውን ኃላፊነት እንዲወጣ መልእክት ቢያስተላልፉልን። ነገሮች የተዘገኑ ወደ ተግባር ዝም ብለን አንድ ጊዜ
በሆይ ሆይ ሰዓት ተሞል በቃ መንገድ መዘጋት የተቋማት ጋር ከዛ በኋላ ያደረገ ደግሞ ከስተሙና በቃ ልክ ታዋለ ይህ በቃ ኢኮኖሚውን ከመጉዳት ይመለል በሽታውን ከመከላከል ያለ ይበል ራሱ በባንኩ ለምሳሌ አብሮ ተሰልፎ ተሳክቶ ምን ግን ገባውን ብቻ ገቢ አሁን ተቆጣጠራል መቆጣጠር የምችልባቸው አካባቢ ውስጥ እንኳ እየተቆጣጠር ናቸው አይደለምና አደጋ ህብረተሰቡ ለራሳችን ልመት በማለት ለራሳችን ለራሳችን በሽታው ከላከል በተለይ ደና በሲስተም አንዳንድ ጊዜ የሆነ ህጎች መከበባቸውታል አዋጆች ወጥተዋል ከኛ ገር ስለዚህ አዋጆች በሽታው መልካም አቶ ኃይሉ ምናለ ዋሴም በደብረ ታቦር ዩኒቨርሲቲ የተፈጥሮ ሀብት መምህርና የምርምር ማዕከል ኃላፊ በአጠቃላይ የኮሮና ተዋሲ ስርጭትን ለመከላከል በኢትዮጵያ እየተደረገ ያለውን እንቅስቃሴ በተመለከተ በመንግስትም ይሁን በማህበረሰቡ ዘንድ በተለያዩ የመንግስት ተቋማትና በባለሙያዎች እየተደረገ ያለውን እንቅስቃሴ ጠንካራ ጎኖቹ እንዲሁም በክፍተት የሚስተዋሉ ነገሮችን በተለይ ደግሞ የተለያዩ ኮሚቴዎችን ከማዋቀር ያለፈም የሚመለከታቸው ተቋማት ኃላፊነታቸውን እንዲወጡ በጥናት የተደገፈ ስራ በስሜት ሳይሆን በስሌት የተደገፈ ስራን በመስራት አገራችን ከገጠማት ፈተና ማሻገር እንድንችል ዋስትና የሚሰጥ አይነት ስራ መሰራት ሊኖርበት ይገባል የሚል የተቻለ እናም አዲስ ሀሳብ ነው ማለት እንችላለን። አጠቃላይ የሆነ ያለው
ወቅታው የሆነና ያጭር ጊዜ የቁጥቁጥ ለውጥ ሊያመጣ የሚችል እንጂ ዘላቂ የሆነ ነገን በረጅሙ ታሳብ ያደረገ የማይመስሉ እንቅስቃሴዎች ስላሉ ይሄንን እንዲታረምና እንዲት በደንብ ቆም ብሎ ማስተዋል የሚችል አካል አይቶ ርምት እንዲሰጥበት የሚያደርግ ምክረ ሐሳብ ነው ብያስባለሁ። በአጠቃላይ ስለነበረን ቆይታ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን አቶ ኃይሉ። አሜን አሜን። ሰላም ሰላም።